በምስራቅ አማራ ተምች በመከሰቱ በሰብል ላይ ጉዳት እያደረሰ መሆኑን አሚኮ ያነጋገራቸው አርሶ አደሮች ተናገሩ መንግስት አስፈላጊውን ድጋፍ እንዲያደርግላቸውም አርሶ አደሮቹ ጠይቀዋል የኮምቦቻ እጽዋት ጥበቃ ክሊኒክ በበኩሉ በክልሉ በ1 ሄክታር መሬት ላይ መከሰቱን ገልጾ በፍጥነት ሁሉም ርብርብ ሊያደርግ ይገባል ብሏል ዘገባው የተመስገና ሰፋ ነው ኃይሉ መላክ ያቀርበዋል በአማራ ክልል በስድስት ዞኖች መጤ ተምች በስፋት መከሰቱ ተገልጿል ተምቹ በሰሜን ሸዋ ኦሮሞ ብሔረሰብ ኮምቦልቻ ከተማ ወልዲያ ከተማ ደቦሎ ና ሰሜን ወሎ ዞኖች ላይ መከሰቱን የተገለጸው የአማራ ሚዲያ ኮርፖሬሽን በኮምቦልቻ ከተማ አስተዳደር 01 ቀበሌ ምልከታ ያደረገ ሲሆን የአካባቢው አርሶ አደሮችም ተምቹ በሰብላቸው ላይ ከፍተኛ ጉዳት እያደረሰ መሆኑን ተናግረዋል አዝመራው መሆን አንዳንድ ሰዎች በጣም ተጎርቶ እየገለበጡ ነው እንደ አዲስ ምይ ተዘራ ነው ግን አይረባም ክረምቱ ም ክረምቱም እየበዛበት ነው ዋው ሊይዘው ነው አሁን ደግሞ ቀድሞ የሆነው ይሻል ነበር አሁን የበላችው አይረባም ይያለ ሲገለብጡት አሁን ደግሞ ክረምት ገባበት በጣም ከባር ነው አሁን ወዴፊት ምንም ይሄን በላዩ ማለት አሁን ያሁኑ እ ኮ አይደለም ድርቁ ወደፊት ነው አሁን ካልተከሰበ ወደፊት እንዴት ብሎ ነው እንትን ስለዚህ ወደፊት በጣም ከባድ ስጋት አለ ተምቹን ለማጥፋት በባህላዊ መንገድ ብዙ ጥረት ማድረጋቸውን የገለጹት አርሶ አደሮቹ አሁን ላይ ከአቅም በላይ መሆኑን ጠቅሰዋል በቀጣይም ትኩረት እንዲሰጠው በመጠየቅ ያው ብዙውን ተቋቁመናል ግን ሲታይ አሁንም ያው ነው ትፈጠራለች ታቅም በላይ ነው በግብርና ሙያም ብቻም ሳይሆን በእኛም በገበሬውም ሳይሆን አቅም የሚዘልቅ አይደለም አሁን ራሱም ባበራው በጣም ተፈጥሯል ደግሞ ሁለተኛ ሶስተኛ ሊፈጠር ይችላል እና ዝህ ላይ ሁሉም እዚ ላይ እጁን እንዲያስገባኝ እንፈልጋለን በቀበሌው የተከሰተውን ይህንን አደገኛ ተምች ለመከላከል ጥረት እየተደረገ ቢሆንም የቁሳቁስና የመድኃኒት እጥረት መኖሩን የኮንቦልቻ ከተማ አስተዳደር ግብርና መምሪያ የሰብል ልማት ባለሙያ አቶ አህመድ ኢማም ይናገራሉ በአጠቃላይ እንደ ከተማ አስተዳደር እስካሁን ላይ የተፈጠረው በ545 ሄክታር አካባቢ ላይ ነው በእሱ ላይ ተፈጥሯል እስካሁን መከላከል ያደረግ ነው 146 ሄክታር አካባቢ ነው ጠቃላይ ያለው ነገር ከፍተኛ የሆነ በተፈጠረችበት አካባቢ ላይ በተለይ ዛሬ በምንገኝበት ገሌሳ ቀበሌ ላይ በተለይ ግጦሽ መሬ ላይ ና ማሽላ ሰብን ላይ ከፍተኛ ጉዳት እያደረሰልናያለችው እንግዲህ እሱን ያው አጠቃላይ አርሶ አደሩን ሞብራይዝ በማድረግ የመከላከል ስራ ነው እየሰራ ነው ያለ ነው አማራ ክልል በስድስቱ ዞኖች አንድ መቶ ሺህ ሄክታር መሬት ላይ ተምቹ መከሰቱን የኮምቦልቻ እጽዋት ጥበቃ ክሊኒክ ዳይሬክተር መሐመድ ይመር ታውቋል የመጀመሪያ ምርጫው ሳር ነው ከዛ ቀጥሎ የአገድ ያህሎች እንዴ ማሽላ በቀሎ ዲያጉስታ ስንዴና ገብስ ያሉ ሰብሎችን ጤፍ ጨምሮ በስፋት ያጠቃል ልክ ሳሩን ሲጨርስ አሁን ወደ ማሳ የገባበት ሁኔታ ሊኖር ስለሚችል አሁን እዚህ ኮሞልሻ ከተማ ላይ ሳር ነው በስፋት ያለው ማለት ነው ስለዚህ ተምች እጅግ በጣም በከፍተኛ መልኩ የግጦች ሳርን የሚያጠፋ እንዲሁም የአገዳ ሰብሎችን እና የሳር ዝርያ ሰብሎችን የሚያጠፋ ተባይ ነው ከፍተኛ ተባይ ነው ቁጥጥር የሚደረግለትም በመንግስት ደረጃ ነው በግለሰብ ደረጃ አሁን ተምችን ማጥፋት አይቻልም ህብረተሰቡ በንቅናቄ ወጥቶ በጋራ ተምችን የመከላከል ስራ ካልተሰራ በስተቀር እንዴት ዝበተናጥን አንዱ አርሶ አደር ሌላው ዝም የሚል ከሆነ መልሶ ያኛውን ሊያጠቃበት ይችላል ማለት ነው ይህንን ተምች ከወዲሁ መከላከል ካልተቻለም ጉዳቱ ከዚህም የከፋ እንዲሆን እንደሚችል የጠቀሱት ዳይሬክተሩ አሁን ላይ በተቋማቸው ያለው የኬሚካል አቅርቦት ከተከሰተው ተምች አንጻር በቂ አለመሆኑ ገልጸዋል የፌዴራል ግብርና ሚኒስቴርና የሚመለከታቸው ሁሉ ትኩረት እንዲሰጡትም ጠይቀዋል ያልባሳት እጥረት አለ አርሶ አደሩ ምንም አይነት መከላከያ ትጥቅ ወይም አልባሳት ሳይለብስ ነው አሁን እየረጨ ያለው ስለዚህ ያርሶ አደሩን ጤንነት መጠበቅ ስላለብን የሚመለከተው አካሎች የተለያዩ ድርጅቶች የታምች እንግዲህ ተዛማጅ ተባይ ነው መደበኛ ተባይ አይደለም ስለዚህ የተለያዩ ድርጅቶች ይኖራሉ ኤንጂኦዎች ሊኖሩ ይችላሉ ቢያንስ ያልባሳት የተለያየ የበጀትም የምንም ዲጋፍ አድርገው ይህንን ነገር በጋራ የምንከላከልበት ሁኔታ ቢፈጠር የሚል ነገር ነው ያለኝ አርሶ አደሮቹም ቢሆን በዘመቻ የሚከናወኑ የኬሚካል ና ሌሎች መከላከያ አማራጮች ላይ በስፋት እንዲሳተፉም ጥሪ አቅርበዋል